ለሰው ልጆች ኃያልነቱን አስመስክሮ አልበገር እያለ ዛሬ ላይ የደረሰው ሞት ዛሬ ለምናያቸው 10 እንስሳት ግን እጁን ሳይሰጥ አልቀረም። ታዲያኛም ልናስቃኛችሁ ወደናልና እንደተለመደው በላይክ ሼርና ሰብስክራይብ አጅባችሁ ተከተሉን። ጂኤቶፕ የግርምት መንደር ያለም ጉድ። አስረኛም ኤሊ። ኤሊዎች ከሚታወቁባቸው ልዩ ችሎታዎች መካከል ከሌሎች እንስሳቶች በተለየ ያለ ኦክስጅን የመቆየት ችሎታቸው አንዱ ነው። የኤሊዎች ሰውነት የራሱን ኃይል ማመንጨት አቅም ያለው ሲሆን ኤሊዎች ከሞቱ በኋላ ለ5000 ሰዓታት በሕይወት ይቆያሉ። ይህም የሚሆነው ደግሞ ኤሊዎች ኦክስጅንን በቆዳቸው በጉሮሯቸውና በመጸዳጃ ክፍሎቻቸውም ጭምር ማስገባት ስለሚችሉ ነው። ዘጠነኛም ሳላማንደር። ሳላማንደሮች በየብስም ሆነ በውሃ ውስጥ ያለምንም ችግር መኖር የሚችሉ ረዘም ያለ የሰውነት ክፍልን የተላበሱና እንሽላሊት መሰል እንስሳቶች ናቸው። ሳላማንደሮች በእድሜም ቢሆን ረጅም እድሜን የታደሉ ሲሆን ራሳቸውን ዳግም የመገንባት ልዩ ችሎታን ተላብሰዋል። ይህንንም ስንል ሳላማንደሮች የተቆረጡ የአካል ክፍሎቻቸውን ዳግም የሚያበቅሉ ሲሆን የበቀሉትም ደግሞ ቀደም ሲል ከነበሩት ቢሻሉ እንጂ ጭራሹን የማያንሱም። እነዚህ እንስሳቶች በብዛት በጃፓንና ሜክሲኮ ሐይቆች የሚገኙ ፍጥረታት ሲሆኑ ምድር ላይ በቁጥር ደረጃ በጣም አነስተኛ ናቸው። ሳላማንደሮች ከውጫዊ ክፍሎቻቸው በዘለለ የውስጥ ክፍሎቻቸው ቢጎዱ አሊያም ቢቆረጡም የመመለስ አቅም አላቸው። ይህም የሆነው በውስጣቸው ባለው ከፍተኛ የፕሮቲን መጠን ሲሆን ሳይንቲስቶች አሁን ላይ የሳላማንደሮችን ልዩ ብቃት በሰዎች ላይ ለመተግበር ጥረት ላይ ሲሆኑ ምናልባትም ከተሳካ የተቆረጠ አካል ያለው ሰው አይኖርም ማለት ነው። ስምንተኛም እንቁራሪቶች። እነዚህ ፍጥረታት ደግሞ ያለ ጭንቅላትና ያለ አንጎል መኖር የሚችሉና ያለ ምንም እክል መንቀሳቀስ የሚችሉ ፍጥረታት ሲሆኑ ይህም የተረጋገጠው በ19ኛው ክፍለ ዘመን በነበረው ዴቪድ በተባለ ተመራማሪ ነው። ዴቪድ ከእንቁራሪቶች አንጎላቸውን አስወግዶ የሚፈጠረውን ለሰዎች ያሳየ ሲሆን አንጎላቸውን ያጡ እንቁራሪቶች በቀላሉ ሲንቀሳቀሱ ተስተውሏል። ይህም ለምን ሆነ ሲባል በመላው ሰውነታቸው በሚገኙ ጡንቻዎች ውስጥ ባሉ ነርቦች እንደሆነ ተነግሯል። ሰባተኛም በረሮ። ከባድ ነገሮችን የሚቋቋሙት እነዚህ ጥቃቅን ፍጥረታት አንገታቸው ተቆርጦ እንኳን 2 ሳምንት የሚደርሱ ጊዜያትን በሕይወት ይቆያሉ። ዋው! ይህም የሆነው በረሮዎች ከሰዎች በተለየ መልኩ ኦፕን ሰርኩሌሽን በማከናወናቸው የደም ግፊታቸውም አነስተኛ በመሆኑ ሲሆን አንገታቸው ሲቆረጥ ቁስላቸው በቀላሉ የሚደርቅ ሲሆን ትንፋሻቸውም ወይንም ያተናፋፈስ ስርዓታቸውም አይዛባም። ያም ቢሆን ግን ጊዜ ጠብቀው በ2 ሳምንት ጊዜ ውስጥ የሚሞቱ ሲሆን ይህም የሚሆነው አንገታቸው በመቆረጡ ሳይሆን ምግብ መመገብ ስለማይችሉ በረሃብ ነው። ስድስተኛም ዶሮ። ስለ ዶሮ መቼም ለእናንተ አልነግራችሁም። ብዙዎቻችሁ ባታርዱም እንኳን ሲታረድ አይታችኋል። ታዲያ ራጁ የዶሮውን ጭንቅላት ከፍ ብሎ ከቆረጠውና በመዘብዘፊያ ካልተደፋበት የዶሮ ሕይወት የሚቀጥል ሲሆን ረጅም ርቀትም ሊጓዝ ይችላል። ይህም የሆነው በዶሮዎች አፈጣጠር ምክንያት ሲሆን ዶሮዎች ነገሮቻቸውን የሚቆጣጠሩት በአንጎላቸው ሳይሆን ከአንገታቸው ዝቅ ብሎ ባለ ብሬንስቶርም እየተባለ በሚጠራ ክፍላቸው ነው። በዚህም ምክንያት አራጁ ዶሮ ሲያርድ ዝቅ ብሎ ካልቆረጠው ዶሮ ሕይወቱ የሚቀጥል ሲሆን ለመተንፈስም አይቸገርም። ይህም ግን ጊዜ ቢወስድ እንጂ መሞታቸው አይቀርም። አምስተኛ ንቦች። ከዛሬ ጀምሮ የሞተ ንብ እንኳን ማመን ታቆማላችሁ። ምክንያቱ ደግሞ ምንም እንኳን ንቦች ከሞቱ በኋላ በሕይወት ባይቆዩም በዚህ ዝርዝር መካተት ያስቻላቸው ግን የሚያስገርም ነገር አለ። እሱም ንቦች ሞተው እንኳን መናደፍ መቻላቸው ነው። ይህም የሆነው የንቦች መርዛማው የንድፊያ ክፍል የራሱ የሆኑ ጡንቻዎችና ነርቭ ሲስተሞች ያሉት ሲሆን የሞቱ ንቦችም የመናደፍ አቅም አላቸው ማለት ነው።
አራተኛም ኦክቶፐስ። እነዚህ የውሃ ፍጥረታት ከእግሮቻቸው ብዛት ባልተናነሰ ባላቸው የተበታተነ የነርቭ ሲስተም ይታወቃሉ። ማለትም የኦክቶፐስ ማዕከላዊ ወይም ሴንትራል የነርቭ ሲስተም የሚገኘው በጭንቅላታቸው ብቻ ሳይሆን በመላው የአካል ክፍላቸውና እግሮቻቸው ተበታትኖ ነው። በዚህም ኦክቶፐሶች የአካል ክፍሎቻቸው ተቆርጠው እንኳን የሚንቀሳቀሱ ሲሆን በዚህም ባህሪያቸው በኦክቶፐስ ተመጋቢ በሆኑ የኤዥያ ሀገራት እንኳን ቅርብ ጊዜ የሞተን ኦክቶፐስ ለመመገብ የሚደፍር የለም። ለዚህም ምክንያቱ ኦክቶፐሶች ቶሎ ስለማይሞቱና አንገታቸውን እንዳያንቋቸው ፍራቻ ስላለ ነው። ሶስተኛ፣ ዝንቦች። እነዚህ የቆሻሻ ሰራዊቶች ደግሞ ከፍተኛ የሆነ ቅዝቃዜን የመቋቋም ልዩ ብቃት ያላቸው ሲሆን በቅዝቃዜ ቦታዎች ደርቀው በመቆየት ሙቀት ሲያገኙ ደግሞ ወይንም በእጅ ሲነኩ ግን ተነስተው ይበራሉ። ማሳሰቢያ፣ ደርቆ ያየነው ዝንብ ሁሉ ሞተ ማለት አይደለም። ሁለተኛም ጠፍጣፋ ትል። ጠፍጣፋ ትሎች እንዴት እንደሚሞቱ እንኳን ለማሰብ ይከብዳል። ምክንያቱም ደግሞ ፍላት ዋርሞች ለሁለት ብትከፍሏቸው ጭንቅላት ያለው ክፍል ጅራት፣ ጅራት ያለው ክፍል ደግሞ ጭንቅላት አብቅሎ ሁለት ፍላት ዋርም ይሆናሉ እንጂ ጭራሹን አይሞቱም። አንደኛ፣ እባብ። በየዓመቱ በአማካኝ ከመቶ ሺህ በላይ ለሆኑ ሰዎች ሞት ምክንያት የሆኑት የሰው ልጅ በጠቅላላ እኩል የሚፈራቸውና የሚጠላቸው እነዚህ መርዛማ እንስሳት ጭንቅላታቸውን ሳትመቱ ከአንገታቸው ብትቆርጧቸው እንኳን መኖራቸውን የሚቀጥሉ ናቸው። ሌላው የሚያሳዝነው ነገር ደግሞ ጭንቅላታቸው ሴንስ የሚያደርግና ሙቀትን የመለየት ችሎታ ያለው ሲሆን ራሱን ችሎም ተቆርጦም ቢሆን መናደፍ ይችላል። ውድ ተከታታዮቻችን፣ የዛሬ ቪዲዮአችን በዚህ መልኩ ተጠናቋል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። ጂኤቶፕ የግርምት መንደር ያለም ጉድ